السلام عليكم ورحمة الله وبركاته بروح لجوج انديت ناتشو قويتاتشو عارف نبر ترون ده نبر قمتالو زاري ما استوابوك اتشو سو بزوج اتشو بسم يمتاوكو تي مسلنجل يتقورو تشينز عنات تاقاينو ماندي لاي بالان يتولدو جولاي اسرا سمنت بشيزت ايمتو اسرا سمنت مويزو ساوز افريكا وستنو ماندلا አባቱ በሞት ስኪለየው ድረስ ከአባቱ ጋር የኖረ ሲሆን ቀጥሎም በከተማው ከሚገኝ ማሳደጊያ ውስጥ ማደግ ችሏል። ህልሙ ጠበቃ መሆን ነበርና ተግቶ የህግ ትምርቱን በብቃት አጠናቀቀ። በፖለቲካ ዘርፍ ፍቅር የነበረው ማንዴላ 1944 በአፍሪካን ናሽናል ኮንግረስ የጥቁር አሜሪካኖችን በደል ለማስቆም ተቀላቀለ። በዚህ ስራው ያልተደሰቱት ተቀናቃኞች በ1956 ወደ እስር ቤት ላኩት። እዛም ለ27 አመታት ሊቆይ ተገደደ። ቆይቶም ሳውዝ አፍሪካ የመንግስት ሽግግር ስታካሂድ ኔልሰን ማንዴላም ለመፈታት በቁ። ከእስር ወጥተው መጀመሩትን ፖለቲካ በማስቀጠል የመጀመሪያው ጥቁር ፕሬዝዳንት ለመሆን በቁ። ህዝባቸውን በፍትህ ሲያገለግሉ ቆይተው በህመም ምክንያት በ90 አመታቸው መልካም ስራቸውን ለህዝቡ በመተው ለነጻነታቸው እንደታገሉ ይህችን ዓለም በሞት ተለዩት። ልጆችዬ ማንዴላ ሁልጊዜም በቆራጥነታቸው ነበር የሚታወቁት። ላመኑበትና እውነት በሆነ ጉዳይ ምንም ነገር ቢፈጠር ወደ ኋላ ማለት እንደሌለብን አስተምረውናል። ለዛሬ ያዘጋጀሁላችሁ ይህንን ይመስል ነበር። በቀጣዩ መልካም ስብእና እስከምንገናኝ ደና ሁኑ ብሩህ ልጆች።